ሰዎች ተገደሉ ስለሚባሉ ሰዎች አንደኛ ነገር እኛ የምናዝበት ሰራዊት የለንም። ከዚህ በፊትም ዲክሌር ተደርጓል። ሰላማዊ ትግል ለማድረግ ነው የመጣ ነው። አሁንም ሰላማዊ ትግል ለማድረግ ነው እንቅስቃሴ ያደረግን ያለው። ፍላጎታችንም ያ ነው። ግድያዎች ይፈጸማሉ። ማን እንደሚገድል ተረጋግጦ ተጣርቶ የቀረበ አንድም ነገር አላየንም እኛ በመንግስት በኩልም ቢሆን ማለት ነው። ማን እንደሚገድል የሚታወቅ ነገር የለም። ከተማ ውስጥም ይገደላል ሰው፣ መንገድ ላይ በመኪናም ሲሄድ ይገደላል። በተለይም ደግሞ በቅርብ ጊዜያት እየተገደሉ ያሉ ሰዎች ምናልባት እኛ በእኛ ግምት እና አንዳንድ ምልክቶች የውስጥ ኮንስፓይሬሲ ይመስለኛል። ሰበተ ከውስጥ ማለት ከራሱ ከውስጥ ከመንግስት መዋቅር በተለይም ደግሞ ከመከላከያ ውስጥ እና ጸጥታ ክፍሉ ውስጥ ሆን ብለው ሰቦታጅ የሚሰሩ እና ምናልባት ደግሞ በውስጣቸውም ችግር ያለባቸው ሊኖሩ ይችላሉ። አሁን በቀደም ወለጋ ላይ እናንጎ የሚባል ቦታ አካባቢ አልፎ ነው የሚባለው ያ ሰው የተገደለው ከፊትና ከኋላ እየታጀበ ሲሄድ መሀል ላይ ያለው መኪና ያውም ደግሞ በኋለኛው ገቢና ላይ ያለ ነው ተተኩሶበት የሆነው። እንግዲህ እንደዛ አይነት ቅንብር ጉሬላ ወይም ሌላ ሜዳ ያለው ኃይል እንደዛ አይነት ታርጌት አግኝቶ ይመታል የሚል እንትን የለንም። የታቀደ ከውስጥ የታቀደ ሊሆን እንደሚችል ነው የምንገምተው። ያም ይሁን ያ እኛ የለንበትም ነው፣ እኛን አይመለከትም። ከዛም ይሁን ከውስጥም ይሁን ያንን እርምጃ የወሰደው ይሄ የፈለገ አካል ይሁን ግን እኛን አይመለከተንም፣ የለንበትም የሚል ነው ያለኝ መልስ። በእርግጠኝነት ለመናገር እችላለሁ፣ ያንን እንደዚህ አይነት አክቲቪቲ ውስጥ አንሳተፍም። እንኳን ዛሬ በፊት የትጥቅ ትግል ስናካሄድ በነበርነ ጊዜም በግለሰቦች ላይ አናነጣጥርም። በግለሰቦች ሳይሆን በስርዓቱ ላይ ነው።